ماتيوس الساتشو بكاليجا أنت تجرسه ونجي كبيت كريستيانو ما ره كجرس كون كيكيسين ما ساتم هاريا ميلو كلا نجار دلما دلما كلا لك وي ملاكني وي إندزان دمال تارجون نبر أي توك من برنا يزاري هاي منام نامت بفيت إيش سيت هاركشات وندم دلتشم ندو مانتونات لم بزو سفي إيش ناسا إيش ناسا شو ساتشور هذا كني أو كشالو هذا كني أنا شاطل كني تني ساتي تشش كال تجلا جل ترو ونجلا وينن كاش عند سو بجيش ما يدنا ما منافس تما هو تو ويسو شو رجيتا ما يمتو ونجلا يتبلش كاتشرش بيرول فرمش بمبلاتش كونا اسمعس تلك أنت النوع بفريم الجريدة له. مش أرش على ميلود بقى يا راشنا ينتن سلايوتش سبايس. يا أمريكان يا نوكلر ينتن يا جنوتال. كذا بولا سوني متالو بزا. ينتن تكاتلا تتفاجئ. بزو سويت شيء مش أرش هذا من لين يلا نيل على بيا جراتشن موني تابو ميت. إنت زي شتوتر. يا مجرشان وكملوا ثنيا دم ولا فلولنا يا مجرش أو مجرش يا مسلا أني للي للي سسرات رالو وبكمبيوتر لما أنت اللي مالت سلسلة تصافي وش كان لابتوب أشوف نو أشوف درج ما متيسر كن سو يا سو لجي وندمون قال وندمون أردو فوتو فيديو يتك الرص كذي بوه لا يا مجرش هذا زمن تتابك علش بقى ميكر ماني سرانو هاري سروت بقى ميكر منو نا يستون نا بقى سموني سوارجن انتنونجن نوسد الو اديستو بابلون امريكا تكاتل علش هي دالشو اسراسو ستامت نو يفجى كذا ولا استهيت دمو لمستت اندمت تقول فجاء. يمجد مريا بنجرات لا إثيوبيا وست بونجيلا مانيوتسن. يمجد مريا هواريا يميلو يا سلطان معارك. يتقبلوا ترسونو. سلام تناستلن يتوددتشو تملكاتشو تشنديتناتشو تافاتشو جيت سنجو برنامين يجيلاتشو كربيالوين በዛሬው ዕለት እንግዳ አድርጌ ይዤላችሁ የቀረብኩት ዶክተር ሐዋርያ ዘላለም አበበን ነው ከሳቸው ጋራ ቆይታ ይኖረናል ዶክተር ሐዋርያ ዘላለም እንኳን ወደ ሀሌታ ስቱዲዮ በሰላም መጡ እንኳን ቆያችሁን ትንሽ ኮሬክት ላርግሽ አስቱ ትንሽ ኮሬክት ላርግሽ ትምርቱ ቢያልቅም ሰርቲፊኬቱ ጀጋ ስላልገባ እንደ ህግ ባለሙያነቴም እጩ ዶክተር ሐዋርያ ዘላለም አበበ አው ኦኬ አለኝ እኮ ግን ያው ስላልለቀ ትምርቱን ስላልለቀ ምን ስላለ ሰርቲፊኬቱን የማምጣት ቢሆንም ያው ስለሆነ ቢሆንም ዝም ብሎ አይመጣምና አው ለከ ነው ለዛ ብዬ ነው አውነት ነው ትምርቱ ካለቀ ብዙ ዘመኑ ነው ግን ያው እንት እና ለመሳብም እንዲያፈጥኑት እንዲያፈጥኑት አይ እናፈጥናለን ሲሉ እኔ እንዳያፈጥኑኝ ነው አው كاميركا غارا فيلكتار غو ميسرا يونيفرسيتي الذي كاسو غار نا فيجن انترناشونال يلال كسان تماركت واو انغدي زي فيتاچن تملكاچوچ يمياواچو انزي داغوس داغوس يالو مصحافت 13 عامتن فشتو يتصافو مصحافت ناتشو بتام ميغرم دنق مصحافت ناتشو እና ስንት ገጽ ነው አጠቃላይ ያላችሁ በዚህ አሁን በዚህ ሳይ በፊት 9700 ገጽ ነበር በዚህ ኤ4 ሳይዝ አርገናቸው 6700 ገጽ እንግዲህ እኔ ከዚህ በፊት አልሰማሁኝም ኢትዮጵያ ውስጥ እንደዚህ አይነት መጽሐፍ ይጻፉና ለዛሬው ቃለ መጠይቅ ምክንያት ይሆነኝ እንደዚህ አይነት እውቀት
መጻፉ ነው መክበድ ያለበት እንጂ ታትሞ ለህዝብ መሰራጨቱ መክበድ የለበትም ነበር ለትውልድም ቅርስ ስለሚሆን እና የአውደ ቃላት ፍቺ ነው ከዚህ በፊትም የጻፏቸው መጻሕፍቶች አሉ። እስቲ እነሱን ይንገሩንና ወደዚህ መለሳለሁ። ምንድነው የጻፍኳቸው? ብዙ ናቸው 14 መጻሕፍት ናቸው የታተሙት። ከዚህ በፊት የመጀመሪያዋ ባፕቲዞ ትላለች፣ ቀጥሎ ቅድመ ጋርብቻ፣ ሁለተኛው ደግሞ ደረ ጋርብቻ። እነሱም ትንሽ እንትን ናቸው። ከዛ ሶስተኛው ትርጉም ናት። ሮማናዊ ፓስተር ናቸው። ፓስተር ዲሚትሪ ዱድማን ይባላሉ። ዘኒው ባቢሎን አሜሪካ ዊልበርን የሚለውን ዳይሬክት እንዳለ ወስጄ አዲስቱ ባቢሎን አሜሪካ ትቃጠላለች በሚል የዛሬ 15 ዓመት የተረጎምኳት መጽሐፍ ናት። ያው እንግዲህ ሁሉም ባፕቲዞም ብዙ ችግር ነው ይዞ የመጣ። እንደገና እነዛም ሁለቱ ጋርብቻዎች ቅድመና ድህረ በኋላ ነው እንግዲህ የተወደዱ። ሁሉም ሁለት ጊዜ ነው የታተሙት። በኋላም ደግሞ የአሜሪካ ትቃጠላለች የሚለውም ያው መቼስ መንግስታችን ምን እንትን አልነበረም እንዲያ ነበርና ብዙ ችግር ነበር። በቤተ ክርስቲያን ትንሽ ያዝ ያለ ነገር ነው። ተቃውሞ ውስጥ ለውስጥ የሚሄድ እንጂ የተገለጠ አልነበረም። ግን ብዙዎች ተቸግረውበት ነበር። እነሱ ናቸው በፊት የጻፍኳቸው። ከዛ እንግዲህ ይሄ ነው የቀጠለው። ይሄ 13 የተጻፉት ሌሎች የታተሙትን ነው። ይሄ እንዳልሽው 13 ዓመት ነው የፈጀ። ከዛ በኋላ አስተያየት ደግሞ ለመስጠት አንድ ዓመት ተኩል ፈጀ። ጳጳሳት፣ ፓስተሮች፣ ዶክተሮች፣ ፕሮፌሰሮች፣ የኦርቶዶክስ፣ የካቶሊክ፣ የአድቬንቲስት ሁሉም ዘርፎች 230 ሰዎች ነው አስተያየት የሰጡት። እንዲያሆነው ተደጎሰ ማለት ነው። በጣም የሚገርም ነው። አውደ ቃላት ይላል እና የተለያየ ስያሜን ያላቸው፣ እስቲ ስያሜያቸውን ይንገሩን። የሶስቱና ከለራቸውም አረንጓዴ፣ ቢጫ፣ ቀይ ተደርጎ ነው እንትን ያለው። እውነትሽን ነው። አውደ ቃላት አውድ ማለት አውደ ምሕረት፣ አውደ ዓመት ምናምን። አውድ ማለት ዞሮ ራሱን የሚደግም ማለት ነው። እና አውደ ቃላት ይልና ይሄኛው የመጀመሪያው ከለሩ ግልጽ ነው፣ አረንጓዴ፣ ቢጫ፣ ቀይ ባንዲራችን ማለት ነው። የሀገሪቱ የመጀመሪያው ቅጽ በሶስት ቅጽ ነው የተከፋፈለው። የመጀመሪያው ቅጽ አክሱም ቅጽ ይሄ ነው፣ አክሱም ቅጽ። ሁለተኛው ላሊበላ ቅጽ፣ ሶስተኛው ህዳሴ ቅጽ። ይሄ መሰረታችን፣ ይሄ የመጣንበትን መንገድ፣ ይሄ ደግሞ እየሄድንበት ያለውን የሚገልጽ አንድምታ ያላቸው ናቸው። እነዚህ ናቸው። ስለምንድን ነው መጽሐፉ? አዎ መጽሐፉ የያዛቸው ስምንት እንትኖች አሉት። ስምንት አላማዎች ይዟል። እነዚህን ከዚህ አጭራጭር ብናገር ደስ ይለኛል። ለምን ቅደም ተከተሉ ነው የሚይዘው። የመጽሐፉ አላማዎች አንደኛው የቃላት አውድ ነው የሚለው። የቃላት አውድ ማለት ከዘፍጥረት እንግዲህ ይህንን እንትን ለማለት የግድ አንድ መጽሐፍ መጠቀም ነበረብን። ለዛ ደግሞ በቃ ትክክለኛው መጽሐፍ ሆኖ ያገኘሁት ትክክለኛው ስል ልሰራ ላለሁት ቃላት መጽሐፍ ቅዱስ ነው። ላውቅ የምችለው እንደ ክርስቲያን እሱን ነው። መሰረት ያደረገው በኢትዮጵያ ኦርቶዶክስ ባሳተመችው መጽሐፍ ቅዱስ ላይ ነው መሰረት ያደረገው። የመጀመሪያው አውደ ቃላት ነው። ምን ዞሮ የሚገለጥ ለምሳሌ አሁን ሀብት ይላል አይደለም? ሀቤት ሀ ይላል። ሀ ይልና ሀብት ከዘፍጥረት እስከ ራዕይ ድረስ አንዳንድ መስመር አንዳንድ መስመር እንዲህ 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 ተብሎ ተገልጧል ይልሻል እያሰመረ። ከዛ ይሄ ብቻ አይደለም፣ ገቤት ሄደው ገንዘብን ይመልከቱ ይላል። ገቤት ስትሄጂ እዛ ደግሞ እንደዛው። ገቤት አይደለም፣ ጠቤት ደግሞ ጥሪትን ይመልከቱ፣ ነቤት ሄደው ንብረትን ይመልከቱ እያለ እንትን ይላል። እሱ ብቻ አይደለም ደግሞ ሪፈርም ለማድረግ ሀብት፣ ትሬዥር፣ ዌልዝ፣ ማኒ፣
ريتشس يالا بنجلزي يمدمو يزرزرال يعني يمجي مريونجدي هنا ميزو ሁለተኛው እንደነገርኩሽ አብሮ አውዱን ብቻ ሳይሆን የእንግሊዘኛ ትርጉማቸው አብሮ ተቀምጧል። ይሄም ይሆንበት እንግዲህ አንድ አንድ ጊዜ የሚዛቡ እንትኖች አሉ። ለምሳሌ በአማርኛ እንትናችን እምነት የሚለውን ስታይ እምነት ፌዝም እምነት ተብሎ ተተርጉማል። ቢሊፍም እምነት ተብሎ ትረስትም እምነት ተብሎ ሪሊጂ እምነት ተብሎ ተተርጉማል። ምን ያደርጋል ይሄ እምነት ይልልሽና ያስቀምጣውና ፌዝ ሆነው ከዚህ እስከዚህ ትረስት ሆነው ከዚህ እስከዚህ መጽሐፍ ቅዱስ ላይ ለምን ሶስቱም የተለያየ ሚኒንግ ነው ያላቸው። ፌዝ የምትይው ተራራን የሚያፈርስ እምነት የጸጋ ስጦታ ይሆነው ማለት ነው። ተራራ የሚያፈርስ እምነት እንኳን ቢኖረኝ እንደሚለው ነው የጸጋ ስጦታ። ትረስት የሚለው ይሄ ተቀመጥበት ነምበር እኮ ትረስት ታምነ ነው መታመን ነው። ባልሽን ልጆችሽን ጓደኛሽን ተታመኛለሽ መታመን ነው እሱ መደገፍ እንደማለት ነው። ቢሊፍ ደግሞ ከአምልኮ ጋር ነው የሚያያዘው። ኦኬ ይለያል። በእንጨት ማመን በቃልቻ ማመን በክርስቶስ ማመን በመላእክት ማመን ቢሊፍ እሱ ነው። ግን እንትን ሲል እምነት ሲል አንድ አይነት ስለሚያረጋው ያንን ነው አሳይልሽ። ሁለተኛው እሱ ነው። ሶስተኛው ጥክስ ማውጫ አለው። ጥክስ ማውጫ እነዚህ ያንዳንዱ ብዙ እንትን ምልበት አይደለም እዚህ መጽሐፉ ላይ አለ። ሶስተኛው ሌላው አራተኛው ሆኖ ማገናዘቢያ። ማገናዘቢያ ማለት እንግዲህ ቃል ሳይሆን ኮንሰፕቱ ጽንሰ ሐሳቡ የተለያዩ ቃላት የሆኑና አንድ አይነት ጽንሰ ሐሳብ ያዙ ይሆናሉ። እነሱ ማገናዘቢያ በሚል ያስቀምጣቸዋል። ከቃሉ ለምሳሌ ሀብት ካለው በታች ማገናዘቢያ ብሎ የሚያስቀምጥልሽ ይኖራል። እሱ አራተኛው ነው። አምስተኛው ከብሉይ ኪዳን ጌታም ሆነ ሐዋርያት እየተጠቀሱ ያስተማሯቸው ከብሉይ ኪዳን የተጠቀሱ በአዲስ ኪዳን የተጠቀሱ ክፍሎች አሉ። እነሱም በሙሉ ለቅማውጦ በሌላ ከለር ወረቀት ያስቀምጣቸዋል። እሱ አምስተኛው ማለት ነው። ስድስተኛው ወንጌላት አራት ናቸው አይደለም? የነሱ ወንጌላት መጣጣም መወራረስ ምን ይመስላል? ማቴዎስ ያለውን ሉቃስ እንደገለጸው፣ ሉቃስ ያለውን ዮሐንስ እንደገለጸው እነሱን በሙሉ ተራ እንትኖች ወንጌላትን አስቀምጦ ይሄኛው እንዲህ የተባለው ቦታው እንዲህ ነው፣ ጥቅሱ ደግሞ ማቴዎስ ላይ እዚህ ላይ አለ፣ ዮሐንስ ላይ እዚህ ላይ አለ፣ ሉቃስ ላይ እንዲህ እያለ ያስቀምጣል። ሌላኛው አራቱ ወንጌላት እሱ ነው። ሌላው የመጽሐፍ ቅዱስ መልካ ምድር ካርታዎች። እነዚህ ካርታዎች እንግዲህ ከመጀመሪያም ኤደን ገነት እዚህ ትሆናለች እዚህ አካባቢ ነው ብለው ስፔኩሎ ከሚገምቱት ተነስቶ እዚህ ማለት ኢትዮጵያ አይ ኢትዮጵያ አይደለም ኢትዮጵያ ማለት አይደለም እኔ ኢትዮጵያ የሚሉ አሉ። አልቸገርም መስሎ ለምን ያባይ ወንዝ ጊዮን ወንዝ ወጣ ብቻ እንደዛ ብለው የሚያስቡትን የሚታሰበውን በብዙ ስኮላርስ የሚታሰበውን እሱን በካርታ በሙሉ ቀርቧል። ሌላኛው የመጨረሻው መጽሐፉ ያዘው እምነቶች የሰው ልጅ ከመጀመሪያ ጀምሮ ፈጣሪን የመፈለግ እንትን አለው ጥረት አለው። በዛ ውስጥ እንግዲህ ብዙ ሺህ እምነቶች አሉ። አንኳር አንኳር የሆኑ መገለጫቸውን እነሱም በከለር ነው የተቀመጡት። እነሱን ደግሞ እንግዲህ ልክ መጨረሻ እስካለው እስከ ኮሙኒዝም ድረስ መጨረሻ እንግዲህ ለምን አንድ ሰው እንደውም እየጠየቀኝ ነበር ኒው ኤጅ ሙቭመንትን ወይም ደግሞ 666 እያለ እምለው ነገር ነበረኝ። የተገለጡትን እነዛን ዋና ዋናዎችን በሙሉ ከነመገለጫቸው እነሱም በከለር ቀርበዋል። መጽሐፉ ያዘው እነዚህን ነው። በጣም የሚገርም ቫስት ኖሌጅ ማለት ብዙ ጊዜ አሁን ለምሳሌ
ወጥነት የተሰጠ ያው የእምነት መጽሐፍ አንድ መጽሐፍ ቅዱስ ነው የምንጠቀመው ክርስቲያን ተብለን የምንጠራ አጠቃላይ ግን እንዴት አድርገን መጽሐፍ ቅዱስን መረዳት እንዳለብን ከተጻፈበት ኮንቴክስት ከተጻፈበት ዘመን አንጻር ለዚህ ዘመን ለዚህ ሀገር እንዴት አድርገን ነው የምንወስደው የሚለውን የሚነግረን ማኑዋል የለም ብዙ ጊዜ እና እውነት ለመናገር ይሄ በጣም ትልቅ ስራ ነው ሶ ይሄንን ታትሞ ለየተለያዩ መንፈሳዊ ኮሌጆችም እንደ ሪፈረንስ ሊጠቀሙበት የሚችሉት ሀብት መሆን ያለበት እና እንደዚህ ተደግሶ ራሱ ከተቀመጠ በጣም ረጅም ጊዜ ሆነ 2 አመት አለፈው 2 አመት እና ታትሞ ለህዝብ መሰራጨት አለበት ብዬ አስባለሁኝ እውነት ነው እና እንደዚህ ዕውቀት ዝም ብሎ ስናየው እንደዚህ ቀላል ነገር አይደለም እና ለዛ ነው ስለ ህትመቱ የሄንባቸው ምራፎች ነበሩ መጀመሪያ በህይወት የሌሉት አቡነ ማቴዎስ እሳቸው በቃ ልጅ አንተ ጨርሰው እንጂ ከቤተ ክርስቲያኗ ማለት እንደው ከግሌ ነው ብዙ ጊዜ ሞክረናል ከኔም በፊት ተሞክሯል ግን በቃ ኮሚቴ ይባላል ቦርድ ይባላል ይሄንን ለመስራት ብዙ ተሞክሯል ትጨርሰዋለህ እንደው ዲስከረጅ እንዳላረግህ ነው እንጂ እንትን እላለሁ ከጨረስከው ግን ከኪሴ ነው የማሳተመው እላለሁ እና ሁለቴ ከዛ በኋላ ተገናኝተን ነበር አስተውሰው ቀብር ላይ አስጠርተውኝ እየጠየቁኝ ነበር እየሰራሁ ነው ይልኳቸው እኔ ነኝ ማሳተም እንዳሉ ግን እሳቸው ቀደሙና አለፉ ሐሳባቸው ግን ያው ስለሚኖር እሳቸውንም አናግሬ ነበር ከተከተሉ ሰዎች ስለሚኖሩ እንደገና መልካም ነገርም ስለሆነ የእምነት ብቻ አይደለም እውነትሽ ነው የእምነት ብቻ አይደለም ይሄ ያንድም እንትን አይደለም የሰጡትም አስተያየት ስታይ በሁሉም ዲሲፕሊን አስተያየት እነዛ ዚህ አብሮ ተደግሷል አብሮ ፕሮፌሰሮች ዶክተሮች በተለያየ ዲሲፕሊን ያሉ ለስነ ጽሁፍ ለእምነት ለሁሉ ነገር እንትን የሚል ነው ተብሎ በጣም የሚገርም አይነት አስተያየት ነው የሰጡ እና ከዛ በኋላ እንግዲህ ያው ወደ መንግስት ነበር ይዤ የቀረብኩ ነገ ዛሬ ምናምን ሲባል የሚመለከተው እንግዲህ የባህል ሚኒስትር ነው ከዛ በቀጠሮ ላይ እንዳለን ጉዳዩን በጥልቀት የሚያውቁ ሹም ተነሱ እኛንን ኃላፊነቱ እኛንን ብለው እንደዛ እንትን ብለው ነበር እኔም እንግዲህ ለዘግይ አልዘግይ ስራው ግን አልቆ እንትን ይያለ ነበር ስራው አልቋልና ያው ማስተላለፍ ምን ፈልገው መልእክት አዎ ይሄ ትልቅ ስራ ነው የሀገር ሀብት ነው ተመልካቾችም ይሄንን አይታችሁ ስራው የሚመለከታችሁ እንደገና የአብያተ ክርስቲያናት ህብረት ራሱ አጠቃላይ በመጽሐፍ ቅዱስ የሚታመኑ ክርስቲያኖች ጠቅላላ የማንም ሃይማኖት ባያዝ የሌለበት የመጽሐፍ ቅዱስ አውደ ቃላት ፍቺ ስለሆነ ይሄ በጣም ትልቅ ዕውቀት ስለሆነ ለህትመት እንዲደርስ ያደርጋሉ ያስባሉ። አዎ እዚህ ላይ ለመጽሐፍ ቅዱስ ማህበር እንትም ብዬ ነበር ሲጄ ቀርቤ ነበር። ይሄ ሲጻፍ እኔ ለሊት ስሰራ አድራለሁ በኮምፒውተር ለእንትን ለማለት 62 ጸሐፊዎች ከነ ላፕቶፓቸው ናቸው ለረጅም አመት የሰሩ ለዛ ሁሉ ክፍያለሁ ለዛ ሁሉ ምናልና በጣም የሚገርም አይነት ስራ ነው ሐዋርያው የሰሩት በጣም የሚገርም ነው እና ይስጡንና በቃ ስሙን እሱ አርገን እንትኑን ግን ነውሰድ አሎ እና ያኔ ባልቆጣም አሰልጥ ደሙ በቃ እንትኑን እኛ ነውሰደው አሉ አዎ ለኛ እንትን ነው መንፈሳዊ ነገር ነው ትልቅ ደክመዋል ቢያንስ እስቲ ይሄንን ደጉም እንኳን ተባለና አሁን አባተ እንትን መነው ስሙ ብለሽ ስላነሳሽው ነው ግድ የለም አሁን ዘመኑ ተቀይሯል ሌሎች ትውልድ አለ ስለዚህ ዕውቀት እንደዚህ ይሄን የመሰለ ዕውቀት መገደብ የለበትም ብዬ ነው የማስበው አሁን ወደ አንድ መጽሐፎት ሊሄድና አሜሪካን ትቃጠላለች የሚለው በትርጉም ያዘጋጁት መጽሐፍ ላይ ብዙ ጊዜ ታላቋ ባቢሎን ምናምን ሲባል ሰዎች ከአሜሪካ ጋር የሚያገናኙት ነገር አለ መጽሐፉን ሲያሳትሙት ትርጉም ቢሆንም ቅሉ አምነውበት ነው እንደገና ደግሞ ሃይማኖታዊ ትንቢት አይነትም ነገር አለ አዎ
እስቲ ስለሱ አጫውቱኝ። ምንድነው እንግዲህ መቼም ከመጠሪያ አንስቶ ኦድ ነገር አርገው በጊዜው ያውት ነበር። እኔ ሐዋርያ የሚለው ቀላል ነገር አይደለም አይደል? ቀላል ልክ ወይ መልአክ ነኝ ወይ እንደዛ እንደማለት አርገው ነበር አይታወቅም ነበርና የዛሬ 20 ምናምን አመት በፊት አስተምራለሁ ዩኒቨርሲቲ ያለውን ፌሎሺፕ ስላምስቶ ያገልግሎት ጸጋዎች አስተምራለሁ። ከዛ በኋላ ደግሞ እኔ ሐዋርያ ነኝ እኮ በቀበዬ እንትን አልኩኝ 89 ላይ ይመስለኛል በራሴ ቸርች በቃ ተሾንኩ ማለት ነው። የመጀመሪያ በነገራችን ላይ ኢትዮጵያ ውስጥ በወንጌል አማኞች ዘንድ የመጀመሪያ ሐዋርያ የሚለው የስልጣን ማዕረግ የተቀበሉት እርሶ ነው ታዲያ? አዎ አዎ። እንዴ እንኳን ለመቀበል ጸያፍ ነበር በጣም ስንት መከራም አልፎበታል። ከ7-8 አመት በኋላ ነው ሌሎች መጠሪያውን ራሱ እንትን ለ7 አመት ብቸኛ ኢትዮጵያዊ ብቸኛ ወጣ ለሹፈትና ለማነው ስሙ እየተባለ ግን የሚገለጠው ነገር አንዳንዱን አፉን ያዘጋል ገብተውም ሲያወት ደግሞ መልአክ አለመሆኑ ለምን ትንሽ እንትን ካልሽ ስለ ሐዋርያት ትንሽ ነገር ልበል ሐዋርያት እንደውም እሱ ነው አሁን መቅደም ያለበት ስለ መጽሐፉ ይነግሩናል። አዎ ግን ሐዋርያት ምንድነው ዘመን ምንድነው እንዴት ነው የሚረዱት? አዎ አሁን ቤተክርስቲያን እንደምታበላልጠው ሰዎች እንደሚያበላልጡ አይደለም። አምስቱም አገልግሎቶች ጌታ ኢየሱስ ያገለገላቸው ናቸው። የእምነታችን ሐዋርያና ጀማሪ ጌታ ኢየሱስ ነው። ዋናው ነብይ ከመሐከላችሁ የተባለለት ነብይ እሱ ነው። ዋናው ወንጌላዊም እሱ ነው። ሐዋርያም ነቢያት ወንጌላዊም? አዎ። ዋናው ራባ መምህርም እሱ ነው። መምህር ዋናው እረኛም የበጎች እውነተኛው እረኛም እሱ ነው። አምስቱ በአምስቱ አገለገለና ስራው ሳያልቅ እሱ ሄደ። ሳይጨርሰው ደንነታችንን ነው የጨረሰው ጌታ። አገልግሎቱ ግን በእኛም አላለቀም ገና ይቀጥላል። እነዚህ የአገልግሎት የጸጋ ስጦታ የአገልግሎት የጸጋ ስጦታ አገልግሎት የአገልግሎት ስጦታ አምስቱም የተለያዩ ናቸው። እነዚህ የአገልግሎት የጸጋ ስጦታ ምንላቸው አምስቱ ለስራው በጣም መሰረታዊ ነገሮች ናቸው። እና ሲሄድ ምርኮም ማርኮ መሳሪያውን ይዟል አይደል እሱ ምርኮም ማረከን አከፋፈለ አንዳንዶችን አራት አንዳንዶችን ነበያት አንዳንዶችን አርጎ ሰጠ ለምን ስራው ስለሚቀጥል ትክክለኛ የመጽሐፍ ቅዱስ አስተምሮት ማለት ነው። አንዱ ካንደኛው አይበልጥ የድገት ደረጃም አይደለም። ወንጌላዊ ስትባይ ኖረሽ ያስቱ በኋላ ከከራረምሽ በኋላ ፓስተር ኖ አይደለም የድገት ደረጃ አይደለም ወንጌላዊ ሆነሽ ካደግሽ ያገለገለ ወንጌላዊ ነው። እረኛ ከሆንሽ ያደግሽ እረኛ ትሆኛለሽ እንጂ ሐዋርያ አትባይም። የጸጋ ስጦታው ይለያያል ራሱ። አሁን ስለዛ ስለማናስተብር ነው እንጂ የድገት አንደኛው ያገልግሎት የጸጋ ስጦታ ለሌላኛው የድገት ደረጃ አይደለም። በጣም የሚገርምሽ እንዴት ሚስ እንዳደረግ ነው። ብዙ ወንጌላውያን ከዛ ሰርተው ፓስተር ይባላሉ። ወይም በፊት ፓስተር ነበሩ። አምስቱም እኩል ናቸው። አምስቱም ጌታ ያገለገለባቸው ናቸው። አንድ ሁለተኛ ስለ ሐዋርያ ስንነጋገር ሶስት አይነት ሐዋርያት አሉ። በእኔ አስተምሮት ውስጥ አንደኛው መጠሪያቸው ሶስት መጠሪያ አላቸው። የአንደኛው የበጉ ሐዋርያት በጉ ጌታ ነው። ዋናዎቹ ሐዋርያት የበጉ ሐዋርያት ብዬሻለሁ። ዋናዎቹ ሐዋርያት 12ቱ ሐዋርያት ተብለው ይጠራሉ። እሱ ላይ አንዳንድ እንትኖች አሉ። ለአሁን የሚበጀውን ያህል መጥኝ ነው። እንደገና ደግሞ የቤተ ክርስቲያን ሐዋርያት የሚባሉ አሉ። በዛን ጊዜ እነ ጳውሎስም ባሉበት ጊዜ የነበሩ ሌሎች ሐዋርያት አሉ። ከ12ቱ ውጭ እነ በርናባስን ብትወስጂ እነሱ አሉ። ሁለተኛው እነሱ አይነት ናቸው። ሶስተኛው ኤፌሶን 4 ላይ የተጠቀሱት በየዘመናቱ የሚኖሩ ሐዋርያት አሉ። እዛው ላይ ይኸውልሽ
نبيات أستماري الرنج وانجلان علو كتبالة زوتك سلاينو كهارات ميلو قرصش لمن توش جالش ها يلون كتبالة كلونم باستر ميلا وانجلان ميلا من عمل مالتنو يهاري أسرو من دنو سلاينو تلقن دنيد داند بي يقدب كت من الوقت سلام مستو يقل قلو تيسا قاستو توش راسون يشال البروغرام بالنيز بات تلك انتن للناس جبت انشلال انتن مانو ستات تمرت كل الاد اللب وي يكرر شو بونات يكرر اونات وي ميرقب اونات نو ستات مالت سلازي كوانتال لارغن لمسالي نينانشين دي سنورا عند نغر تتايكين يالش وي مني تايكش عالو استو عندو باقلك بزي بي بس راش بتقام متوجو سو مالنا ولي شالو بالا بيتش بزي اللفة ليوني چلال يعني خواريو انتنان عيلن بتقام نمودو تياليش السو قرصون يسمو يتا يكوشن مال سمم بس راونو بس راونو አየለን ነው ታዲያለም መጣሽ እዚ ሊልሽ ይችላል ቆርሶ ስለሰማ ሀ እና ከመጀመሪያው መስማት ጥሩ ነው እንዳልነካው ብዬ ነው አይቺኛም ብቻ ያሪያስ የፈለኩት በዚህ ዘመን ሐዋርያ የሚባሉ ወንድሞች አሉና አገልጋዮች አሉ አዎ እና ሐዋርያ የሚያስብለው ምንድነው ምን ሲሆን ነው ሰው ሐዋርያ የሚባለው ወይ ሰው ምንድነው እቺን ብቻ እሱም ብቻ እቺ ይቺ ሴት አረክሻት ወንድም አይደለችም እንደው ማንቶናት ለም ብዙ ሰፊ እሺ እንናሳብ ሲሳጨውለ አደገኛ አውቅሻለሁ አደገኛ ነሽ አትለቅኝም ትንሽ ሰጥቼሽ ካል ተገላገል ጥሩ ምንድነው ሐዋርያት ይብልሽ ሐዋርያ ማለት እንደ ነብይ ነብይ ነው ሲጠቀምበት ነብይ ነው ስንል እንደ ነብይ ነብይ አርጎ ይተከምበታል እንደ አስተማሪ አስተማሪ አርጎ ይተከምበታል እንደ እረኛ እረኛ አርጎ ይተከምበታል እንደ ወንጌላዊ ወንጌላዊ አርጎ ይተከምበታል እነዚህ ሁሉ አራቱም ጸጋዎች በምናልባት በቁንጠራ ለበለው ያሉበት ነው እነዛ እንደ ስፔሻላይዜሽን አርገሽ ያያቸው ትንሽ ስላልሽኝ ነገር ግን ከነዚህ ውስጥ ከሐዋርያት ውስጥ ፕሪቬላ አንዱ አይሎ ከነዚህ ካራቱ ጸጋዎች አንዱ አይሎ ይወጣል ወይም ሁለቱ አይሎ ይወጣል ወይም ካምቱ ወደ ጳውሎስ ስትመጪ አይሎ ይወጣው የወንጌላዊነትና ያስተማሪነት ጸጋው ነው የነብይነት እንደውም ብዙ አታየው አይደለም የረኝነትም ብዙ አታየው አንድ ጊዜ ብቻ ኤፌሶን 3 አመት ተኩል ቁጭ ብሎ እዛ ፓስተሪንግ ሲያረግላቸው ነበር በነቢያት አገልግሎት ነው ራሱም ሲገለገል ያጋቦስ ልጆች ምናምን ታይ እንደሆነ ህልም ምራይ ናና አርዳንሲ ሁለት ሶስት ጊዜ ነው መጽሐፍ ቅዱስ ላይ የምታየው እሱ አይደለም ወይን ካም ቱ ፒተር ወደ ጴጥሮስ ደሞ ስትመጪ አይሎ ይወጣው በጣም እረኝነቱ ነው አየሽው ከማስተማሩም ከወንጌላ አለ ወንጌላዊነትም ግን አይሎ ይወጣው ሞራፍ መምራት ማስተባበር ላይ ነው እና እነዚህ ጸጋዎች አራቱም ያገልግሎት ጸጋዎች በማን ነው ብለው የሚያገለግል ቤተክርስቲያን እንደ ወንጌላዊ ቤተክርስቲያን ለነፍሳት ይመሰክራል ቤተክርስቲያን ይተክላል ስተት ትምርቶችን ደሞ እንደ አስተማሪ ኮምባት የታማ ነው ይላል ምንድነው እሱ ይከላከላል እንደዛ ያደርጋል እንደረኛም ደሞ እንደዛና አማድኑ በየቦታው በጣም ሰፋሩ ቤተክርስቲያኖችን ይመሰርታል ለነፍሳት እንትን ይላል ጎልቶም ይታየው ጸጋው ጥሩ ነው ስለዚህ ይሄንን ነገሮች የሚሰሩ ሰዎች በዚህም ዘመን እግዚአብሔር ሰው ስላለው እንደዛ አይነት እነዚህ ነገሮች አር ኖት ፖዚሽናል ፋንክሽን የመጠሪያ የስም የምናምን ጉዳይ አይደለም አየሽው የምንድናቸው የሥራ የስራ ፖዚሽናል ሳይሆን ፋንክሽናል ታስታውሽ እንደሆነ ጴጥሮስ እዚህ ጋር ትንሽ ምናገር ጥሩ ነው መሰለኝ ብዙዎች ደምን በሹመት እንትን ስለሚሾሙ
بيتروس تنش انتن على النا تشكلنا من فسك دوس كم متعته بفيت ما تشس سو بس جاو بزو قلة الله دلهم نا انتنا ما نسمو هذا يودا بس متك سطلات هيدا تنبو تابلو بيتا بيتا ما ننشو ما ما تحس أيش كنا ك كسرولة تون دان دوتا كوتارة إلا imagine تكوتارة سمونا متاعين يبقى زاجي زي بمرتشاو كذي بتشان يلم لمن position نيسة تونجي فانكش مسرات هالجالم أهون دمنا يوم على تنو بحالا قل بيتروس يسر راسه وتلك انكفات لب أولس انت ملو بتنب السو كسرولة تواد اللم كوانو تواد اللم كابو غوهاو ياتار اللم راسو يمسرطات بيتا كريستيان انكوا لمن تنو ني يلنا تنش بنيا أشمر من اللو ندزا ميمسر يالونا جن ميمسر يعني ينين داوم مهارين كسونا بسو عدل إذا بسوي تشو أسرار لتوني مولا سؤال لا لا إذا بمرجع ينين داوم لمن تنو كوانو تشارونكو نسو إسرائيل أي ناتشو نيس كمني كبني أمار اللهم نسو قاك نيس بندوم نسو مكراتك بندب دلاله هني بلتا شو يهاري عن تفا ممزنيا وشالو نسو زلاي تاجنيا شوالش بندب دلاله هني بلتا شوالو إلنا بوهلام دمو لليلام قواري أبالون دنانت هاري يعني إستهون إستم يه position قطع قدو تادلهم إندوان نوتشو حواريات كالكوتا روت يسون مكر يسون تمرت تكبلو ليقولو باتونا لننسو كمازن نونجي السو سلطانون منونم تتوذي متاسونو قباش أنا حواريا كاسرو لتو إندو بچنگا في مون بوحالا سلمتا مچارا شارل لمسو يتتر نسون جيتا يسون نشو ماتشو إني نس دماسكو من غير لا تجعل أنتو سار لمدي يشومين لمدنا كوانو شو يالون كوني. بيتروسن لايهود إنتن دال إني دمو لهذا شومين يال. يلا. لازم زمن على كركرو. نا يهناو. سلازي. يهني مسلات. إني مسلات. أو سفين تناو. أو كينو أنا زيلا إنتن كوي يفضل كتبنياتو. جات. بيجي زمناتو. እግዚአብሔር ነው መጨረሻ ላይ سنሄድ ወደሱ ማትክክል እንደነበረ ማትክክል እንዳልነበረ ሚነግረን እስከዛው ድረስ ግን ያው በፍሬ ይገለጣል ምንድነው ፍሬያቸው ታቋቋላችሁ ይላል ዚህም ይውልሽ ከራሱ ከጳውሎስ ሲወት አራት መመዘኛው ያገልግሎት የተጋ ስጦታሽ የትኛው እንደሆነ በእኔ አስተምረቱስ ምታውቅባቸው በመጀመሪያ አራት እንትኖች አሉ በመጀመሪያ ደረጃ ዋናው ነብይ ላስቴር እግዚአብሔር ኮሙኒኬት የሚያደርግባት ዋናዋ ነብይ ማናት አስቴር ራሷ ናት ተገኝ ደማስቆ መንገድ ላይ ተገናኝቶ በቃ ለራሱ ተናገረ አሁን ያቺን ከሰማሽ በኋላ በአዛብና በነገስታት ፊት እንደዛ መናገር አይኖርብሽም አንቺ ኬፕ ሳይለንት ጸጥ ነው የምትይው ለምን አንዳንዴ እኮ ከተለያየ ቦታ ነው ድምጽ የሚመጣ ከየሰው መንፈስ የሚባላል ያጋንት መንፈስ የሚባል የስ የእግዚአብሔር መንፈስ አለ ትይዋለሽ ከዛ ያላንቺ ነገርሽ እግዚአብሔር ወደ ሁለተኛው ስቴፕ ይሄዳል ወደ ማን ይሄዳል ወደ ሐናንያ አስቴር ማለት ቲ ያጥያ ዘገባሽን እንኳ ወደሚዘረዙ ነው በአዛብና በነገስታት ፊት የተመረጠች ቃይናት ኢንዲቪጁዋል ውስጥ ያስቀምጥሻል በግለሰቦች ልብ ውስጥ ያስቀምጥሻል If you are a pastor, he touched in Steve Akishina Sabasvin. Steve Wangelai Conch, Steve, he never did Taiwan. Astamari Conch, Yerushal, but a gush, but the less about just Yaskamatisha, Benahana and Yost, who let ten your steps soon. So stanyo, Hedo. بنبات منفس بانسوكيا انتياك بانسوكيا انسوكيا ولتناشو بانسوكيا بانش بيتا كريستيان ساولنا برناباسن لمرات كواتشو سرا لا يولين بلو بنبات منفس النكر سوستنيا ستيبس ايش انشي احوني جيتا كتاشو
አራተኛው ስቴጂ ይሄ ቅባት ይሄ ሹመት ኮኮስ ወይ አምባሬ ጭቃ ምናምን አይደለም ያብለጨለችው ምትጨጩ ወይም ደግሞ ባነር ላይ ሰቅለሽው እንትምቴ በስራ የሚገለጥ በፍሬ ያገልግሎት ስሙ ያገልግሎት የጽጋ ስጦታ ነው ኢፍ ረኛ ነኝ ካች ወንጌላዊ ነኝ ካች አንድ ሰው በጅሽ ማይደን መናፍስት ማይወጡ ወሶች ወደ ጌታ ማይመጡ ወንጌላዊ ተብለሽ ከቸርች ፔሮል ፈርመሽ በመብላትሽ ከሆነ ኢስ ማይስ ትልቅ እንትን ነው በፍሬ መገለጥ አለበት ግልጽ ነው አራቱ በአራቱ ታውቂዋለሽ ሾርት አጭርና ግልጽ ሰፊ ነው ግን መነሳት ስላለበት እንግዲህ እግዚአብሔር እንደመራን ይሄን ሐሳብ ያነሳ ነው ወደ አሜሪካ ተቃጠላለች የሚለው መጽሐፍ ስንመጣ በትንቢት መንፈስ ተሞልቶ ነው የጻፈው ብለው ያምናሉ ኡ በጣም ነው ማምነው በጣም እህ ማመን ብቻ አይደለም በጣም ከብዙ ቦታ ይደወልልኝ ደውሎ ትልቅ እግዚአብሔር ሰው ነው ናው ካለው ማን እንደሆነ በደምሶ ላይ ይቻላል ብዙ ነገር ይል ነበር ባፕቲዞ ነው የጻፍኩ ግዜ ያኔ እንትን የለም ሞባይል የለም በቤት በቢሮ ስልክ በቤት ስልክ ነው እና በጣም ጸያፍ ነገር ያው ሰው ተናግሮ ነበርና በኋላ ብዙን የገባ በማያምኑ ሰዎች እጂ ነው በማያምኑ ገና እና ሁለተኛ ተም ነው በተለይ ፕሮቴስታንቱ ያገኘው ሁለተኛውን ተም ነው አንደዛው ሁሉ አሜሪካ ተቃጠላለች የሚለውን በቃ በጣም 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 አሜሪካ ማለት ለፕሮቴስታንት እንደ ሩትስ እንደ ስር እንደ ግንድ እኛ እንደ ክርንጫፍ ምናምን አርገው ያዩት ይመስለኛል እንዴት እግዚአብሔር ብለስድ ያደረገው ነገር እንዴ ሆነው ነገር እንዴት ደፈር ካርስ እንዴት ደፈር ካርስ ዋንተ ላይ ነው የሚሆነው please አይ በተን ምናምን አይበል አይሽት ምናምን አይበል አሜሪካን ይይን ለምን ተመጣጣናለ አስተ እኔ እንደሞ ትንሽ ጠንከር አልኩኝ አሁን ደሞ በባትሪ ነው የሚፈልጉት የለም ደሞ ዚ ስቴትስ ደሞ ያው እንግዲህ ኢን ጋድ ዊ ትረስት ባሉበት አፋቸው ደሞ የተለያየ አይነት አዎ የአዲስ እምነት ወደ ኒው ወርልድ ኦርደር የሚለውን ነገር እንዴት እያስኬዱት እንደሆነ ፍሪሜሰኖች ኢሉሚናቲዎች ምኖች መፍለቂያ የነሱ በጣም ብዙ ቤተ እምነቶችን ከፍተው በደንብ በአደባባይ የሚገርም ነገር ነው የገለጠላቸው ለኔ ሰውዬ በጣም የሚገርም ነገር ነው እና እኔ ሳነበው በጣም ታች ዶኘበት ስለነበረ በቃ አገሬን ማወቅ አለበት ብዬ ነው ተረጉም መጽሐፉን ለመተርጎም ራሱ መጽሐፉን ለማግኘት ካረበኩት በኋላ በጣም ልጁን ብዙ ነው ለማውቁት ከጁ እንዲወጣ ስለማ ፈልገሽ አታገኙም እንደዛ ነበርና የሚገርም አይነት ነው አሁን እንግዲህ የለም ገበያ ላይ የለም አንዳንድ ሰዎች እባክን እያሉ ለሚያሳትሙታላ እኔ ጋር ጥቂት አሉ አልፎ አልፎ በስተታም በምን ይያልኩ እንትናቸውን ይያየው እንደዛ ይሆናል ግን ቀነ ገደብ ተጽፎለታ ውይ ዛው ብታዩ በጣም የሚገርም ነው እንደሆነ እሱማ ትንቢት ላይ ሆነው ግን ስቴፖች አሉ አሁን ልክ እየተሽከረከረ እንኳን አሜሪካ አይደለችም ዓለም እየተሽከረከረች ያለችው እነሱ ሰውየው ባዩት እንትን ነው መጨረሻ ላይ የሚሉት በቃ የራሽያና እንትን ሰላዮች ስፓይስ የአሜሪካን የኒውክሌር እንትን ያገኙታል ከዛ በኋላ እሱን ይመታሉ በዛ እንትን ተቃጥላ ተጠፋለች እኔ ግን ልጆችን በንስር ክንፍ አወጣቸዋለሁ ቤተክርስቲያንስ እንዴት ትሆናለች ብለው ያለቅሳሉ ሰውየውና ዝርዝር እንትን ከመረቴ የተነሳ ከልግስና የተነሳ አንድ ላንቺ እንተናላለሁ ታነብያለሽ አዎ በጣም ደስ ይለኛል እንግዲህ በተለያየ ዘመን ላይ የተለያየ ሐሳቦች የተለያየ ትንቢቶች ይመጣሉ ያው ምን ኖርባትን ዓለም ብንወዳትም ብንጠላትም አንድ ቀን ማለፋችን አይቀርም ዓለም ደግሞ ፍጻሜ እንዳላት እንደምትጠፋ ማንንም እንደማይተርፍ ግልጽ ነው ግን እዚሁ ኖረን ብቻ ምን አበቃ ሳይሆን
የዘላለም ተስፋ ስላለን የዘላለም ህይወት ስላለን ምድር ላይ ያለ ቆይታችንን እንዴት እንኑር በሚል ነው። የተለያዩ መጻሕፍቶችን እናገላብጠው የተለያዩ ዕውቀቶችን እናውቀው እና እንዲሁ ለሐሳባችንን ለመጠቅለል ያው ሰፊ ባህር ውስጥ ነው የገባነው እና ሰፊ ነገር ነው እናወራው። እጩ ዶክተር ሐዋርያው ዘላለም አሁን ያለንበትን ሁኔታ ሲያዩት ብዙ ሰዎች የመጨረሻው ዘመን ላይ ነው ያለነው ይላሉ። ያገራችንም ሁኔታ በማየት እንደዛ ይሸቶታል። የመጨረሻ ነው ከሚሉት እኔ ደግሞ ለፈልበልና የመጨረሻው መጨረሻ ይመስላል። ጭራሽ አምታዩ እንዴ? ቀልድ ነው እንዴ? የሆነ ያለው ነገር ቀላል ነገር ነው እንዴ? አንድ እዚህ አንድ ታሪክ እንትን ብል ደስ ይለኛል። እሺ። አንድ ጓደኛ ያለ አይወድም እንዲህ ካልቸራል የሆነ ብዙ እንትን ያደገ ነውና በግማረድ ምናምን ለሱ ትልቅ ጣጣ ነው፣ ራስ ምታት ነው። ቤተሰብ አለው ያመት ባል ጊዜ ነው እታወቃለሁ። ሁለት በግ ነው መገዛ፣ አንድ ለኔ አንድ ለሱ። እና ታርዶ ነው ቤት ታርዶ ተበልቶ በፌስታል ይዞ ይሄዳል። እኔ ደግሞ ማውራው እንግዲህ ካልቸር ሶስተኛው ነው ይልሰለፍ ጉድ አንቺማ ደስ ነው የሚለኝ። እና ብዙ ቤተሰብ ወደ 50 ምናምን ቤተሰብ መካከል ነው ያደግኩት እኔ። ስለዚህ እንደዛ አለና ከዛ የሚያርድልኝ ሰው አለ። ድሮን ያርዳለሁ ራሴ ገፋለሁ ምናምን። አሁን ጊዜው ምንም ስንል መጀመሪያ የኔ ይታረዳል። ይታረድና ገና ላይ እንዳለ ነው ምን ቆርጠው አንድ ግሩን እንትን ብለን ያንን ለጋጥብስ እንትን ብለን እንበላለን። እሱ እየገፈፈኛ ማነው ከታትፈው ያውቃሉ ሰራተኞች እንደዛ ያበሉናል። እና የኔ መጀመሪያ ሲታረድ የሱ በግ ጆሮን ዲያቆ አቆመ። የፊት እግሮቹ ወደፊት ተወጥረው የኋላ እግሮቹ ሁለቱም ይንቀጠቀጣሉ። ሊትራሊ ይንቀጠቀጣሉ። አይኑ ፈጥቷል። ጆሮ እንዲቆናል። እና በጣም ገረደ። ይሄ በግ መሆኑን ፈራሹ። አይኑን ተጎልጉሎ ወጥቷል እንትን ብሏል። ከዛ በኋላ የኔ ሲታረድ ተፈራገጠ። ምን አለ ያንን እየበላን እንትን ስንል የሱ ታረደ። የሱ ሲታረድ ልክ ሲያርደው ጸጥ አለ። እንዴ ይሄ በግ ችግር በሽተኛ ነበር? አልተፈራገጠም፣ ምን አላለም። ልክ እንደታረደ ጸጥ አለ። ይሄ በግ ችግር አለው ማለት ነው አልኩት። የጓደኛን እንትን ጠርች ያራጅ የሚያርደው ልጅ ሳቀብኝ። ሐዋርያ አለኝ፣ በደንበኛዬ ነው እንትን ነው፣ ችግር የለበትም አለኝ። እሱ እኮ የሞተው ገና ሳይታረድ ነው። ወይን ያኛው ጓደኛው ሲታረድ አይቶ እንዲህ አይኑ ፈጠጠ ምናምን ሲሉ የነበረ በቃ ነፍሱ እዛ ላይ ደርሳለች። የመጨረሻ ሌላ ጊዜ በግ ሲፈራ ይታያል። በጣም የመጨረሻ ሲታይ ሀዘን እንደሚደርሱ ለመሆኑ ያውቃሉ እንስሳት አለ። ማለት በፈርስ መጓጎር የሚል ያውቃሉ አለ። ምንድን ነው እሱ? እዚህ በሬ ከታረደ በወዲያ ልርዳ ቢሉ ልንዳቸው ቢሉ እዚህ መጥቶ ጓጉሮ ካላለቀሰና ካልወጣለት እሺ ብሎ አይኬድም። አዲስ እውቀት በጣም የሚገርምሽ፣ እንዴት እንደዚህ በፈርስ መጓጎር ማለት ይሄ ነው። ይጓጉራሉ፣ እርማቸውን ነው እርማቸውን ነው የሚያወጡ አለኝ። እና በጣም ሲገርመኝ ይኖራል እዚያ በግ። አሁን እንስሳት እንደዛ ሆነው፣ ግን ሰው የሰው ልጅ ወንድሙን ገሎ ወንድሙን አርዶ ፎቶ ቪዲዮ እየተቀረጸ ከዚህ በኋላ የመጨረሻ ዘመን ትጠብቂያለሽ? ድሮ የረሳ ሳጥን አይሰራም ነበር፣ ተሰርቶ አይቀመጥም። ድንገርሽ ጣውላ አለ፣ ገጠርም ከሆነ ቅርፊት፣ ሰሌን። ልክ ሰው ሲሞት ወዲያው ነው ጣውላው ይሰራል እንጂ የሬሳ ሳጥን ካየሽ እንደተንቀጠቀሽ ነው የምትይው። ሾኪንግ። ሬሳማ እንዴት ሆኖ ወንድምሽን ማገለሽ መፎከርና ሰልፍ እየተነሳሽ እንትን ማለት ከዚህ በላይ ውድቀት፣ ከዚህ በላይ አውሬነት ከበጉም ከእንስሳውም ከዛ ከሚያጓራውም በሬ
يزكت سبنا هي خلينا يوطابت زمن كذي بلاي منال ناتينش من هاجراتشن من تسفالات بلاسوال بك عندي وندج لما بنو ميكارو ويسندو يتوسن برهان ماني لمسالي مجرشا مزافوت راسو يهداسي كتنونا هي يهداسي وتولد برهان اي اي بك عندي دون دتزرك انا يتفطروا مخك سرعات ما ادلم عايش بمكرا وسط انكون باغزابير يتاسبت هاجر እንኳን እግዚአብሔር ያለባት እንኳን ስሙ የሚጠራባት ተንበርክከን ምን አሁን ያለውን ተናገርን እንጂ መቼ እንደሆነ አናውቅም ጉብኝት አላት እንዲህ አይነት ዘመን መቼ ያልፋል ከአመት በኋላ ከሁለት አመት በኋላ አንለው አናው እኔ አላውቀውም አንዳንድ ሰዎች የጻፉ ማለፍ ግን ያልፋል ብራን ግን ይታያል አንዳንድ ሰዎች የጻፉትን አያለው እሰማለሁ ትንቢትም እሰማለሁ ከመኖ ሲባል ሰማለሁ ዳሬን ነው ሚስ በቀን የተለካ ችግር አለኝ ሲሆንና አይደለም ራሱ ምሸትሻል እኮ ራሱ ማመጣቱን ታያለሽና ሰሞኑን ብዙ ከብዙ ቦታ ስልኮች ነበር ነው ይሄንን አፖስትል እንዴት ነው የሚረዱት ይሄንን እንዴት ነው የሰሞኑን ነገር እንዴት ነው የሚያወጥ ምን ምን እንደናንተ ነው የማየው አንተ እንዴት አየኸው አንቺ እንዴት አየሽው እኛማ እንዲ መስላን ኦኬ ሆልድ ኦን ያዘው ያው እናየዋለን እንግዲህ አዎ ይሄ ነው ግን ጉብኝት ግን ይኖራል ኢትዮጵያ ግን ጉብኝት ይኖራል አሜን በጣም ብሏላ አዎ አሜን በጣም ነው ማመሰግነው በጣም ከሰፊው ገበታ መሃል በጣም የተወሰነው ነው የወሰድነው እነዚህ መጽሐፎች ለህትመት በቅተው እንድናያቸው ምንጆቴን ነው የምገልጽሉት በመጨረሻ ማስተላለፍ የሚፈልጉት መልእክት ካለ በመጨረሻ ማስተላለፈው መቼም የነገሩ ባለቤት ነኝ ስለሆነ እንኳን አይደለም ትሰራለሽ ለጥቅም ካልዋለ ደግሞ አንቺ ሰርተሽ አልፈሻል ሸክሙ ያ እግዚአብሔር የሰጠው ሸክም ይሄ ነው ግን ስንት ክርስቲያኖች አሉ ሀብት ያላቸው ይሄን ማሳተም የሚችሉ እኔ በመክሊቴ በተሰጠኝ መክሊት ሰርቻለሁ እነሱ ግን ይሄንን ማሳተም ለምን አይደለም በባትሪ ፈልገው መንግስትም ሆነ ባላቶ በባትሪ ፈልገው ወይዛ ፖስት ዘላለም ብለው what is that book ላገር ለምነት ብቻ አይደለም ላገርም ለስነ ጽሁፍም ለምርምርም ለሁሉም ነውና እድለኞች እድለኛ የሆኑ ተሽቀዳድሞ ሊያሳትሙት ይገባል ሁለት አመት አይደለም እንዲ ተደግሶ ይቆየ 12 20 አመት ቢሆን አልቸገርም እድለኞች ግን ሀብት ከልግስና የሰጣቸው ሰዎች ይሄንን ቢያሳተሙ ጥሩ ነው ማሳተም አለባቸው እንዲያሳተሙ ደግሞ በትህትና እንጠይቃቸዋለን ተው ከዚህ በላይ ትህትና የለም እንደይዱ ያው ማስተዋወቅም እዚህ ላይ እንኳን ማስተዋወቅ ራሱ ድርጅታቸውን እንኳን ሎጎውን እንትኑ ላይ ያስገቡ በነፊሸሪ ነው ተጠቃሚ ነው የሚሆነው አረ በጣም ማለት እኔ ዝም ብዬ አይደለም እዚ ላይ ምስክርነት የሰጡ ሰዎች ራሱ ያነበቡት ሰዎች ራሱ ቀላል ምስክርነት አይደለም እና ዝም ብሎ ነገር አይደለም እንደዚህ እጅ ደርሶ ስናየው ስለዚህ ለሀገር የሚጠቅም ቅርስ ነው እግዚአብሔር መሳካትን እንዲያደርግልን አሜን አሜን እግዚአብሔር ይባርክ ነው ስለቆይታችን በጣም አመሰግናለሁ አሜን አንቺም ገዳም ልጅ ነሽ ፈጥኖ ይታተማል ይሄን ያየብዬ እኔም ተስፋ ስላ ሀገራችን ተስፋ እንዳለኝ ስለ አማርኛም መታደስ ስለ እምነትም መታደስ ስለ ውቀትም መስፋት እግዚአብሔር ይሄን ያደርጋል ብዬ አምናለሁ ባንቺ በዚህ ፕሮግራም መቀበውም ጥሩ ነው ጌታ ይባርክሽ አመሰግናለሁ አሜን ተመልካቾቻችን ለዛሬ የጣፋጭ ወግ ፕሮግራማችን እስካሁን የተከታተላችሁትን ይመስል ነበር አብራችሁን ስለቆያችሁ ከልብ አመሰግናለሁ መልካም ጊዜ Thank you.